¿Sino? Legas, hay que renovar Linaga. Linaga si tiene, en yo, me le quito chitayan. Sinaga, aurena, en sasa, y leya. Sauna, zaf, y leya. Gerena, meda, y leya. Yemenet, pet manget, tibetan gamon en nadie. Look, whatever I said, the sinners know. Sinaga. እውነትን ወጭና ሐሰተኞች ይለያሉ። የሰው አይምሮ ወደ ማስተዋል ይሄዳል። እየሰማችሁ ነው? የሰው አይምሮ የማስተዋል መንገድ ይመርጣል። ያን ጊዜ ምልክቶች ይኖራሉ። ቁጥራን ምልክቱ ዜጎች መፍትያቸው የችግራቸው የቁፍፈች መፍትያቸው እግዚአብሔር ብቻ እንደሆነ ውሳኔ ይወስናል። እኔ ጋር ናችሁ? ዛሬ ምንና እናንተ ይሄ ነው በዚ ይሄን ድግድግ ጨለማ ይሄን ክፉ ሰዎች የከተማችን መርዶ ወሬ ሁሉ ይቆማል። ያ ምልክትም የሆነው ሰዎች መፍትያቸው እግዚአብሔር ብቻ መሆኑን አይምሯቸውንና ሐሳባቸውን በማስገዛት በእግዚአብሔር ፊት ይቀርባሉ። ዛሬ እኔና እናንተ ዓለም በእውነት እኔ ሳስብ ነበር ነገር በቀደምለት ታሪክ እስቲ ዛሬ 50 ዓመት ታሪክ ጽፍ ይባል አንድ ሰው ምን አይነት ታሪክ ይጽፍ ይሆን እያሰብ የዛሬ 50 ዓመት እስቲ አንድ ሰው በኢትዮጵያ ጉዳይ ላይ ታሪክ ልጻፍ ቢል መረጃ ልሰብስብ ቢል ኒውዮርክ ታይምስ እንዲቀጥ ምን ይሆናል ብላችሁ ታስባላችሁ? ባለፈው ሳምንት ነው አይደለ አዲስ አበባ ትመታለች እና ውጡ ሲባል የነበረ ኒውዮርክ ታይምስ የዘገበው ባለፈው ሳምንት አዲስ አበባ አውሮፕላን ሊመታ ስለሚችል በኢትዮጵያ ምድር ላይ አውሮፕላን እንዳይመር ብሎ አውጆ ነበር። ስለዚህ የዛሬ 50 ዓመት የሚጽፍ ሰው ስለ ኢትዮጵያ ያለው ግንዛቤ ውሸት ነው ማለት ነው አይደል? እየሰማችሁኝ? እንደዚህ አይነት ትልልቅ የሚዲያ ሰዎች በውሸት ላይ ሲዘፈቁ አንዱ የምንላቸው የዲሞክራሲ ሞዴል የምንላቸው አገሮች በውሸት ካለ በትንሽ ጥቅም ተታለው መሪዎቻቸው በብላክ ሜል ተይዘው በገንዘብና በተለያየ አሁን ንጠራው በማልችል ነገር ተይዘው በውሸት ሲዳክሩ ሲታይ፣ ድሆችን ለመጨፍለቅ መከራ ሲያው ሲታይ፣ በእንደዚህ አይነት ዘመን ምርጫችን ምን ይሆናል? እኔና እናንተ አልሰማሁኝ? በዚህ አይነት ዘመን ሁሉም ሲያምጽ፣ እያንዳንዱ ነገር ጀርባውን ሲሰጥ፣ ቤተሰብ ስምምነት ሲያጣ፣ ነገሮች ሁሉ የፈለግናቸው ወደ አልተፈለጉ አቅጣጫ ሲሄዱ ምርጫችን ምን ይሆናል? እንግዲህ ከጭንቀት የተነሳ አይደለም። በነገራችን ላይ የጭንቀት እግዚአብሔር አይደለም እሱ እግዚአብሔር አይደለም እሱ እኛ ምናላል እኛ አምላክ የምንለው ነገር ግን በነፃ ልብና ትክክለኛ በሆነ እምነት በእግዚአብሔር ፊት ከቀረበ እግዚአብሔር መፍትሄ ይሰጣል። ክብር ለአምላካችን ይሁን። ግን ገብታችን ያጠቀጠባችሁ እርግጠኞች ናቸው? ከገባችሁ ጥሩ። አሁን የሚቀጥለው ዜጎች መፍትሄያቸው እግዚአብሔር ብቻ መሆኑን ያምናሉ። በዚያ የጭንቀት ዘመን ቅድም ያነበብናት ከፍ ብለን ያነበብናት ሴት በቤቷ ብስጭት፣ በአምልኮ ቦታ ብስጭት፣ በሄደችበት ሁላ ተስፋ መቁረጥ፣ ያቺ ሐና አንድ ምርጫ ይዛ ወደ እግዚአብሔር ቤት ገባች። ምሬቴን ሁሉ የሚያስለቅቅልኝ ተስፋ መቁረጤን ወደ ተስፋ የሚወስደኝ የጨለመው የአገሬ የዚህ የህዝቤ በጨለማ ውስጥ የኖሮ ሊገላግለኝ የሚችለው እግዚአብሔር ነው አለች እና ወሰነች። እናም እንዲህ ያደረገች ቤተ መቅደስና እሷን በልቧ ትመረም ነበር። በእግዚአብሔር ፊት እየጸለየች ጽኑ ልቅሶ አለቀሰች። እስቲ በእግዚአብሔር ፊት እየጸለየች ሁላችሁ አንዴ አልተሰማኝም? በማን ፊት እየጸለየች? በእግዚአብሔር ፊት እየጸለየች ጽኑ ልቅሶ አለቀሰች። እርሷም በጣም ደስ የሚል ጸሎት፣ አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ
ለማርያም ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ለማን እሰጠዋለሁ? ብዙ ሰዎች ስለት ምሳናለን ትግር ያኔ በነገራችን ላይ እረኛ ነበር በግብረኝነት እና ደግሞ መጥፎ እረኛ ነበር። ለዚህ ነው ትምህርት የጀመርኩት። ጥሩ እረኛ ነበርኩ እና ያው እያስመነው ስላስቸገርኩ ነው በቃ አይራማንትን ወደ ትምህርት ቤት የሄድኩት። ለምንደሆና ለምን እንደረባ አሁን አላውቅም። እና በግ ስጠብቅ በጎች ጠፉ እና ለጊዮርጊስ ስለት ሰጠሳ ጊዮርጊስ የሚባል ይዘናል እና ስለት የተሳቡት የግብር መጥረቂያ ሙሬ የሚባላለ ገጠር ከሆናችሁ ካልሆናችሁ አይገባችሁ። እና ሙሬ ተስያለሁ አልኩ። አሁን ዞር ስል በጎችን አየ ተዋቸው ተዋ አነሳ አግኝቻቸዋለሁ አልኩ። የዚህ አይነት ስለት የምንሳ ሰዎች አለ ብዙዎች፣ ግን የምንነሳደግ ነው። የሰማቸው ነው። ይቺ ሴት በችክማ በእግዚአብሔር ፊት ልባን አፈሰሰች። ይህን ካደረግከው የሰጠኝን ላንተ እሰጣለሁ አለች። ቤተ መቅደሱ እኮ የሽፍቶች ቦታ ነው። ቤተ መቅደሱ ውስጥ እኮ ያሉት ክፉ ሰዎች ናቸው። እሰጣለሁ አለች። ለማርያም ወንድ ልጅ ብትሰጥ እድሜዋን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭ በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎቷን በእግዚአብሔር ፊት ባወዛሽ ጊዜ ደግሞ አስቸጋሪ ነገር ይሄ ኤሊ አፏን ይመለከት ዘንድ ሀና በልቧ ትናገር ነበር። ድምጿን ሳይሰማ ከንፈሯን ታንቀሳቀስ ነበር። ኤሊን ኤሊ ማለት ትልቁ ካህን እንደ ሰከረች ቆጠራት። ኤሊ ስካረሽ እስከ መቼ ነው? የወይን ጠጅሽም ካንቺ አይጭ አላት። የት ላይ ነው ይሄ የሆነው? አቤት ቤተ አምልኮ ቦታ አለ እግዚአብሔር ቤት ላይ ማነው ይህን ያለው? ትልቁ ካህን። ምን የምትለው? የምትጸልየው። አሁን ይህ ሊገጥማችሁ እናንተ ምትላላችሁ? እዚህ መታችሁ ወደ ጳጳስ ምን ይባ የጠፋ ሰው ቢሆን እና ይህን ብል ምን ትላላችሁ? ምን ይገጥማችኋል? ምን ትላላችሁ? እርግጠኛ ነኝ ዛሬ ለኮ ስልክ ስላለ አንቺ እኒያ ጳጳስ ያሉ ሰማሽ ብላችሁ፣ እሷ ግን ይህን አላላችሁ። እንዴት እንዳለች አብረን እናየው። አይደለም እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግር ያለውና ባሪያህን እንደ ምናምንት አትቁጠረኝ ብላ መለሰችለት። ኤሊ በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሳት። እርሷም ባሪያ በአይነ ፊት ሞገስ ስላገኛለች ሴቲቱ መንገዷን ሄደች፣ በላች። ፊቷም ከእንግዲህ ወዲህ ሀዘንተኛ መስሎ አልታየም አለች። እግዚአብሔር ሰማት፣ ልቧን አሳረፈ። ክቡር አምላክ አሁን ድጋፍ እየጀመረ ነው። አሁን ድጋፍ እየመጣ ነው። በዚህ በመከራ ውስጥ፣ በዚህ በጭንቀት ውስጥ፣ በዚህ እግዚአብሔር አለማ ባለበት ውስጥ እግዚአብሔር በዛ ውስጥ ስራ ጀመረ። ዛሬ ይሄ ነው ወገኖች። ምናልባት ከዚህ ከምታዋቸው ካህናት እግዚአብሔር የሚሰራባቸው ይኖራል። ምናልባት ከዚህ ከመካከላቸው ልክ ሀና የሆነች የኢትዮጵያ ችግር የገባት ተንበርክካ በእግዚአብሔር ፊት ሕዝቤን ምድሬን ይቅር በል። አዎ ካህኑ መጀመሪያ ተሳስቶ ነበር። በኋላ ግን እግዚአብሔር የለመንሽውን ይስማሽ፣ የእስራኤል አምላክ ይባርክሽ ብሎ ባረካት። እሷም በረከቷን ተቀበላ። ከዚያ በኋላ አላዘነች። ይቺ ሴት አንድ ሴት አይደለችም። ይቺ ሴት እስራኤል ነበረች። አዎ በአምልኮ ቦታ የሌላቸው፣ አዎ በየሄዱበት ተስፋ የቆረጡ፣ አዎ በካህናቱ ወይም ደግሞ በቤተ መቅደሱ ተስፋ የቆረጡ፣ በዚያ በአደባባይ በፍርድ አደባባይ ተስፋ የቆረጡ እናቶች ምሳ ሞዴል ናትች። ልክ ዛሬ እኔና እናንተ እንደምናደርገው እንደምንሆነው በዚህ ብድም ዛሬ ማለት ከባድ የሆነብን እኮ እንትኑ በዝቶ ነው። ይሄ ምንድነው? ሚዲያው በዛ። ምን አለ በየደቂቃው የምናየው መርዶ፣ የምንሰማው ነገር ተስፋ የሚያስቆርጥ ነው። እዚህ ጊዜ እግዚአብሔር መፍትሄያችን ነው ብለን ከቀረም እግዚአብሔር መፍትሄ አለው። ክብር ለአምላካችን ነው።
ስለዚህ ይቺ ሴት ሄደች እናም ልጅ ወለደች። ምን ብላ ነበር የተሳለችው ልጇ? ሲሆናችሁ ንገሩ። አልሰማችሁኝም? ስናገር ለማን እሰጠዋለሁ ነው ያለች? ለእግዚአብሔር እሰጠዋለሁ ነው ያለ። ሁልጊዜ የተሰጠ ይሆናል ነው ያለ። እዚያ አስቸጋሪ ካህናት ካሉበት ቤተ መቅደስ አምና ሰጠች። እግዚአብሔር ደግሞ ከዚያ ክፉ ነገር ጠበቀው ልጁ። እዚህ ጊዜ በእንደዚህ አይነት ንጋት ሲመጣ ሰዎች ላመኑት አምላክ ታማኝ ይሆናሉ። ወገኖች እየሰማችሁኝ ነው? በዚህ ዘመን ለእግዚአብሔር ታማኝ ሆኖ መገኘት የተናገርነውና የገባነው ቃል በእግዚአብሔር ፊት፣ በነገራችን ላይ እግዚአብሔር ከቃላችን ላይ ጉዳይ ከቃላችን ጋር ጉዳይ አለ። የተናገርነው ነገር ውሸት ከሆነ በእግዚአብሔር ዋሽተናል፣ እውነት ከሆነ በእግዚአብሔር ፊት እውነተኛ ሆነናል ማለት ነው። እግዚአብሔር ከቃላችን ጋር ጉዳይ አለው። እየሰማችሁኝ ነው? ስለዚህ በምትናገሩ ጊዜ አስባችሁ ተናገሩ። ጽድቅ በሆነው በእግዚአብሔር ፊት፣ በተለይ በቤተ መቅደስ ፊት፣ በእግዚአብሔር ፊት የምትናገሩት ነገር ይጻፋል። እየሰማችሁኝ ነው? እያንዳንዷ ነገር በእግዚአብሔር ፊት ትጻፋለች። እናም ሐና ልጅን እሰጣለሁ አለች። እናም ወለደች። ሶስት ዓመት ከእሷ ጋር ቆይ። ስንት ልጅ ነው? አንድ ብቻ። ሶስት ዓመቱን ወስዳ የት ልትሰጠው ነው? እዚያ ቤተ መቅደስ ልትሰጠው። ሳደረስ እሺ፣ እንጨርሳለን። ያ ቤተ መቅደስ ልትሰጠው ወስዳ ሰጠች። እግዚአብሔር ደግሞ በልጁ ሰራበት። እስራኤል እዚያ በሳሙኤል አማካኝነት ለሚቀጥሉት 120 ዓመት ከፍ ወደ ከፍታ ወጣች። ህዝቡ ወደ ንስሐ ተመለሰ። እግዚአብሔር ሰማው። እግዚአብሔር ያንን ጨለማ አስወገደና እስራኤል ወደ ከፍታ ወጣ። ዛሬም እግዚአብሔር አይለወጥም። በዚህ በድቅድቅ ጨለማ ጊዜ፣ በዚህ ተስፋ በቆረጥንበት ጊዜ፣ በዚህ ዓለም በእኛ ላይ ባደረበት ጊዜ፣ በዚህ የራሳችን ያናቸው ወገኖቻችን እንኳን ሳይቀር በጨከኑብን ጊዜ እግዚአብሔር ግን ከኛ ጋር ነው እና ደስ ይበለን። ክብር ለአምላካችን። እግዚአብሔር ከኛ ጋር ነው። እግዚአብሔር ጥያቄያችን ይመልሳል። እዚህ ዛሬ ሌሊት ተነስተው እስከ ቀን ድረስ የዋሉ እናቶችንን እግዚአብሔር ይመለከታል። ትናንት ማታ ጀምረው እስከ ቀን ድረስ ሲዘምሩ የዋሉ አባቶቻችንን ጸሎት ይመለከታል። እዚህ አደግድገው ህዝቡን ሲያገለግሉ የነበሩ ወንድም የምንድን ቄሰ ገበዝ ጠዋት ሌሊት ስለና አደግድጎ ነው ያለነት። በቃ እንዴት ደስ የምን ነው። የእናንተን አገልግሎት እግዚአብሔር ይመለከታል። ምናልባት ችግር ካለባቸው የምታረጉትን ነገር በቀንነታሉ እግዚአብሔር ይሰማል። በእግዚአብሔር ፊት እውነተኞች እስከሆነ ድረስ ይሄ ጨለማ ይወገዳል። እናም ደግሞ ይነጋል። ሲነጋም ደግሞ እኛ ኢትዮጵያ ወደ ከፍታ ትሄዳለች። ያ በእኔና በእናና በእግዚአብሔር መካከል የሚደረግ ውልና ስምምነት ነው። ያለብን ችግር ሁሉ ከእግዚአብሔር ምሕረት በላይ አይደለም። ይህ ሁሉ ችግር ተሰብስቦ የእግዚአብሔር ምሕረት አያሸንፍም። ሁሉን የእግዚአብሔር ምሕረት ያሸንፋል። ስለሆነም ወደ ከፍታ ወደ ንጋት እንወጣለን። ይሄ ጨለማ ይወገዳል። ህይወት በጨለማና በብርሃን መካከል ነው ያለችው። ግን ጨለማ አጭር ነው፣ ያልፋል። ብርሃኑ ደግሞ ይተካል። ብርሃኑ ረዥም ነው። ወደ ከፍታ እንወጣለን። እሱም ከእግዚአብሔር ጋር ይሆናል። የመከረን ያስተማረን አምላካችን ነው።